የማቴዎስ ወንጌል ምዕራፍ 13 በዚያችም ቀን ጌታችን ኢየሱስ ከቤት ወጥቶ በባህሩ አጠገብ ተቀመጠ። ወደ ታንኳም ውስጥ ሲቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሕዝቡም ሁሉ በወደቡ ቆመው ነበር። እንዲህ ያለም በምሳሌ ብዙ ነገር ነገራቸው። ነሆ ዘሪ ሊዘራ ወጣ። ሲዘራም በመንገድ ዳር የወደቀ ዘር ነበር። የሰማይ ወፎችም መጥተው በሉት። ብዙ አፈር በሌለበት ጭንጫ ላይ የወደቀ ዘርም ነበር። ለመሬቱም ጥልቀት አልነበረውምና ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም አልነበረውምና ደረቀ። በእሾህ መካከልም የወደቀ ዘር ነበር። በበቀለም ጊዜ እሾህ አነቀው አጣበቀውም። በመልካም ምድር ላይም የወደቀ ዘር ነበር፣ ፍሬም ሰጠ። 100 ያፈራ ነበር፣ 60 ያፈራ ነበር፣ 30 ያፈራ ነበር። ጆሮ ያለው መስማትን ይስማ። ደቀ መዛሙርቱም ቀርበው ስለምን በምሳሌ ትነግራቸዋለህ አሉት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ ለእናንተስ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷቸዋል፣ ለእነርሱ ግን አልተሰጣቸውም። ላለው ይሰጡታል ይጨምሩለታልም፣ የሌለው ግን ያንኑ ያለውን ቅሉን ይወስዱበታል። ስለዚህም እያዩ ስለማያዩ እየሰሙም ስለማይሰሙ ስለማያስተውሉም በምሳሌ ነግራቸዋለሁ። መስማትን ትሰማላችሁ፣ ልብ አታደርጉም። ማየትን ታያላችሁ፣ አትመለከቱም። በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ በልባቸውም እንዳያስተውሉ መልሰውም እንዳልፈውሳቸው የዚህ ሕዝብ ልቡ ደንድኗልና ጆሮአቸውም ደንቁሯል ዓይናቸውንም ጨፍነዋል የሚል የኢሳይያስ ትንቢት በእነርሱ ይፈጸም ዘንድ፣ እናንተ ግን ዓይኖቻችሁ ያያሉና ጆሮቻችሁም ይሰማሉና ብፅዓት ናቸው። እውነት እላችኋለሁ፣ ብዙዎች ነቢያትና ጻድቃን እናንተ የምታዩትን ሊያዩ ተመኙ አላዩም፣ እናንተ የምትሰሙትን ሊሰሙ ተመኝተውም አልሰሙም። እንግዲህ እናንተ የዘሪውን ምሳሌ ስሙ። የመንግሥተ ሰማያትን ቃል ሰምቶ የማያስተውል ሁሉ ክፉ መጥቶ በልቦ የተዘራውን ቃል ይነጥቀዋል። በመንገድ የተዘራው ዘር ይህ ነው። በጭንጫ ላይ የተዘራውም ቃሉን የሚሰማና ፈጥኖ በደስታ የሚቀበል ነው። ነገር ግን ለጊዜው እንጂ በእርሱ ላይ ሥር የለውም። በቃሉም ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይክዳል። በእሾህ መካከልም የተዘራ ቃሉን ሰምቶ የዚህ ዓለም ሐሳብና የሀብት ማታለል ቃሉን አንቆት ያለ ፍሬ የሚቀረው ነው። ነገር ግን በመልካም ምድር የተዘራው ይህ ቃሉን የሚሰማና የሚያስተውል ነው። እርሱም 100፣ ሌላውም 60፣ ሌላውም 30 ፍሬ ይሰጣል። ሌላ ምሳሌም እንዲህ ሲል መሰለላቸው፣ መንግሥተ ሰማያት በእርሻው ላይ መልካም ዘርን የዘራ ሰውን ትመስላለች። ቤተሰቦቹም ተኝተው ሳለ ጠላት መጥቶ በስንዴው መካከል እንክርዳድ ዘርቶ ሄደ። ስንዴውም በበቀለና ባፈራ ጊዜ ወዲያውኑ እንክርዳዱ ታየ። የባለ እርሻው አገልጋዮቹም መጥተው አቤቱ በእርሻ መልካም ዘር ዘርተህ አልነበረምን? እንግዲህ እንክርዳዱ ከየት መጣ አሉት። እርሱም ጠላት ሰው ይህን አደረገ አላቸው። አገልጋዮቹም እንግዲህ ሄደን ልናርመው ትወዳለህን? አሉት። እንክርዳዱን ስታርሙ ስንዴውን ጨምራችሁ እንዳትነቅሉት አይሆንም። ተዋቸው፣ እስከ መከር ድረስ አብረው ይደጉ። በመከር ጊዜ አጫጆችን አስቀድማችሁ እንክርዳዱን ልቀሙ፣ በየነዶውም አስራችሁ በሳት አቃጥሉት፣ ስንዴውን ግን በጎተራ የሰብስቡት እላችኋለሁ አለ። ሌላም ምሳሌ እንዲህ ብሎ መሰለላቸው፣ መንግሥተ ሰማያት ሰው ወስዶ በእርሻ ላይ የዘራት የሰናፍጭ ቅንጣት ትመስላለች። እርሷም ከዘር ሁሉ ታንሳለች፣ ባደገች ጊዜ ከአትክልት ሁሉ ትበልጣለች። የሰማይ ወፎችም መጥተው ከቅርንጫፎቿ በታች እስኪያርፉ ድረስ ታላቅ ዛፍ ትሆናለች። ሌላ ምሳሌንም ነገራቸው፣ እንዲህም አለ፣ መንግሥተ ሰማያት ሴት ወስዳ በሦስት መስፈሪያ ዱቄት የለወሰችውን ሁሉንም አንድ ቡኮ ያደረገችውን እርሾ ትመስላለች። ጌታችን ኢየሱስም ይህን ሁሉ ለሕዝቡ በምሳሌ ነገራቸው፣ ያለ ምሳሌ ግን አልነገራቸውም። በነቢይ አፌን በምሳሌ ከፍታለሁ፣ ከጥንት የተነገረውንም ምሳሌ እናገራለሁ የተባለው ይፈጸም ዘንድ። ከዚህ በኋላ ሕዝቡን ትቶ ወደ ቤት ገባ። ደቀ መዛሙርቱም ወደ እርሱ ቀርበው የእርሻውን እንክርዳድ ምሳሌ ተርጉምልን አሉት። እርሱም መልሶ አላቸው፣ መልካም ዘርን የዘራ የሰው ልጅ ነው። እርሻውም ዓለም ነው። መልካሙም ዘር የመንግሥት ልጆች ናቸው፣ እንክርዳዱም የክፉ ልጆች ናቸው። የዘራውም ጠላት ዲያብሎስ ነው።
መከሩም ያለም ፍጻሜ ነው። አጫጆችም ላክት ናቸው። እንግዲህ አስቀድሞን ክርዳዱ እንደሚለቅሙት በሳትም እንደሚያቃጥሉት በዚህ ዓለምም ፍጻሜም እንዲሁ ይሆናል። የሰው ልጅም መላእክቱን ይልካል። ከመንግስቱም አላዋያንን በደልን የሚያደርጉትን ሁሉ ይሰበስባሉ። ወደ ሳትም ጉድጓድ ይጥሏቸዋል። በዚያም ልቅሶና ጥርስ ማፋጨት ይሆናል። ያን ጊዜም ጻድቃን በአባታቸው መንግስት እንደ ፀሐይ ይበራሉ። ጆሮ ያለው መስማትን ይስማ። ዳግመኛም መንግስተ ሰማያት በርሻ ውስጥ የተቀበረች ወርቅን ትመስላለች። ሰውም አግኝቶ ሰወራት። ከደስታውም የተነሳ ሄዶ ያለውን ሁሉ ሸጦ ያችን እርሻ ገዛት። ዳግመኛም መንግስተ ሰማያት ክቡር እንቁ የሚሻ ነጋዴን ትመስላለች። ዋጋዋም ብዙ የሆነ አንዲት እንቁ ባገኘ ጊዜ ሄዶ ያለውን ሁሉ ሸጠና ገዛት። ዳግመኛም መንግስተ ሰማያት በባህር ውስጥ የተጣለችውን የአሳ ወገን ሁሉ የሰበሰበችውን መረብ ትመስላለች። በሞላችም ጊዜ ወደ ዳር አወጧት። ተቀምጠውም መልካም መልካሙን መርጠው ወደ ሳጥናቸው ጨመሩ፣ መጥፎን ግን ወደ ውጭ ጣሉት። በዓለም ፍጻሜም እንዲሆናል። መላእክት ይመጣሉ፣ ኃጥአንንም ከጻድቃን መካከል ይለያሉ። ልቅሶና ጥርስ ማፋጨት ወዳለበት ወደ እሳት ጉድጓድም ይጥሏቸዋል። ጌታችን ኢየሱስም እንግዲህ ይህን ሁሉ አስተውላችኋልን አላቸው። እነርሱም አዎን ጌታ ሆይ አሉት። እርሱም ስለዚህ ለመንግሥተ ሰማያት የሚያገለግል ጸሐፊ ሁሉ ከሳጥኑ አሮጌውንና አዲሱን የሚያወጣ ባለጸጋ ሰውን ይመስላል አላቸው። ጌታችን ኢየሱስም እነዚህን ምሳሌዎች በፈጸመ ጊዜ ከዚያ ሄደ፣ ወደ አገሩም መጣ። እስኪደነቁም ድረስ በምኵራባቸው አስተማራቸው። እንዲህም ይሉ ነበር፣ እንግዲህ ይህ ሁሉ ጥበብና ተአምር ከየት ተሰጠው? ይሄ ጠራቢው ዮሴፍ ልጅ አይደለምን? የእናቱ ስምስ ማርያም አይደለምን? ወንድሞቹስ ያዕቆብና ዩሳ፣ ስምዖን፣ ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደለምን? እንግዲህ ይህ ሁሉ ጥበብ ተአምር ከየት ተሰጠው? እያሉ ስለ እሱ ያንጎራጉሩ ጀመር። ጌታችን ኢየሱስ ግን ነቢይ በሀገሩና በወገኑ እንጂ በሌላ የማይከበርበት የለም አላቸው። ባለማመናቸውም ምክንያት በዚያ ብዙ ተአምራትን አላደረገም።